ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ዋሽንግተን ዲሲ ከሚገኘው ስቱዲዮአችን የምናስተላልፈውን ዜና ጀምረናል። ከዜናዎቹ ጋር ቆይታ ማደርገው የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። የድንበርና ማንነት ኮሚሽን ስራውን ወደ መሬት ወርዶ እየሰራ አይደለም፣ በዜጎች ላይም ጥቃቱ ቀጥሏል ሲል የወልቃይት ጠገዴ አማራ ማንነት አስተባባሪ ኮሚቴ ገለጸ። የድንበርና ማንነት ኮሚሽን በበኩሉ የቅድመ ዝግጅት ጊዜውን ጨርሶ ወደ ተግባር መግባቱን ገልጿል። የወልቃይት ጠገዴ የአማራ ማንነት ጥያቄ አስተባባሪ ኮሚቴ አመራር አቶ አታላይ ዛፌ ለአስራት እንደተናገሩት በወልቃይትና አካባቢው በአማራ ተወላጆች ላይ የሰብአዊ መብት ጥሰቶች ያለማቋረጥ እየተፈጸሙ ነው። የኮሚቴያቸው አመራር አባላትም ጥቃት እየደረሰባቸው ነው ይላሉ። በአንሻ መስመር ላይ የተያዘው ባየ ካሰኝ የሚባል የኛ ኮሚቴ እሱም አሁን ሰሞኑን በትብብር እንደዚሁ ገጥመውት ከተወሰኑት ጋር ተደባድሞ ራሱን አትርፎ ወደ አብረሃ ጅራ መጥቷል። ወደ ዜና አማራ ክልል ገብቷል። እና እንዲህ አይነት አሁን እነሱ የሚፈልጉት ሰዎችን ቀስ በቀስ ማፈናቀል፣ ማሳደድ ተቃሚ አካላዊ የሚባለው እንደዚህ ጫካ ለጫካ ቶሎ አምሉት ተብሎ ለይሁት ብቻ ቤት ንብረቱ ቤተሰቦችን ጥሎ መጥቶ ጎንደር ገብቷል። ወንድሞቹ ሞቶ አልቀዋል። እሱ ብቻው ነው እሱ እንዴት ተረፈ ብለው እሱን የመጨረሻ ሰዓት ወስነውበት ነበር። በተደጋጋሚ ነበረ እያቀረቡ የሚወቅሰኝ የሚገመጡ ምን ነገር ሊያገኙ ስላልቻሉ አሁን ግን የመጨረሻ ሰዓት ነው ተብሎ ሾልኮ ነው ያመለጠና እንደዚህ እያንዳንዳቸው የሚጠረጥሯቸውን ሰዎች ነገ የሆነ ሰበብ ፈጥረው ማደኛ በማውጣትም እያባረሩ መስደድ አላቋረጡም። ሌላ እነሱ ምን እያደረጉ ነው ያለ? አሁን ጓዛቸውን እየጫኑ ነው ያለ እንዳለ የእህል መጋዘን የነበረ የሰሊጥ መጋዘን የነበረ የጥጥ መጋዘን የነበረ የጥጥ መዳመጫ ማሽን በእኛ ስም አጠራር የድሮ ወይና በረሃ የሚባል የነበረው እነሱ ዲቪዥን ያሉት እነዚህ የጦር ጉዳተኞች አስረውበት የነበረ እዛ የነበረው አሁን የጥጥ መዳመጫ ማሽን ነበረ። እሱም ነቅለው ጭነውታል ነው የሚባል ያለውን በዛ ምትክ ደግሞ ምን እያመጡ ነው ያላሉ ከፍተኛ የወታደር ኃይል የልዩ ኃይል የምን ከፍተኛ እያመጡ በዛ አካባቢ እያሰፈሩ ነው ያለ። ንብረታቸውን ግን እያሸሹ ነው ያለ። የድንበርና ማንነት ኮሚሽን ዳይሬክተርና ስራውን እያስተባበሩ ያሉ አቶ አወል እስካሁን ድረስ የዝግጅት ምዕራፍ ላይ እንደሆኑና አሁን ግን ወደ ስራ እንደገቡ ተናግሯል። አቶ አወል ዝርዝር ጉዳዮችን ከመስጠት ተቆጥበዋል። ከዛ የመጣን ጉዳይ ያለኛ ሌሎች ጉዳዮች ተያይዘው ይመጣሉ። እነሱ ጉዳዮች ያው ከኮሚሽኑ አቅርበ ኮሚሽኑ ያው እስካሁን ከተቋቋሙ ጨምሮ በርካታ ሰዎች ሲሰራ ቆይቷል። የምራፍ ሰዎች ሲሰራ ቆይቷል። ይህ ከነብለት ያለ ነው። ለማሻገር ግን አብዛኛውን ነገር አዲስፈጣሚ ለመጠን በርካታ የሚት ምራፍ ሰዎችን መስዋት ነበረበት። እነዛን ሲሰራ ቆይቶ ምራፍ ሰዎች ጨርሶ ወደ ተግባር ገብቷል። በአግባብ አሁን የተመረጡ ጉዳዮችንም እያየ ነው። ከወልቃይት ጠገዴ የመጡ ጉዳዮች ጀምሮ ሌሎችንም እያየ ነው ያለው። ዝርዝር ጉዳዮችን በዚህ አግባብ የሚሄድበት የሚችልባቸውም እንደሚያግባብ ሚችልባቸውንም ለማለት አንችልም። ግን ጉዳዮቹ አልተዘነጉም፣ እየታዩ እንደሆነ ብቻ ምናገር ነው። ጨርስ ማለት ና ጉዳዮች በአንድ ጊዜ አይመጡ ወደ አንድ ጀምር አይመጡ የራሳቸው የሆነ ሂደት የራሳቸው የሆነ አካሄድ ሚሆናቸዋል። ዘላቂ መፍትሄ መፈለግ አለብን። አስፈላጊውን ጥናትና ምርምር ተተኮር ስለሆነ የሚሰራው ያንን ትንስበር እንግዲህ እኛ በዚህ ጊዜ በዚህ ቀን ጃጀምረን እንጃርታታን ለማለትም አንችልም። የጉዳዮቹ ውስብስብነት፣ ጉዳዮቹ ሂደት የምንሰራቸው ስራዎች ደረጃ ስለሆነ የሚወስነው ያዛ በዚህ ቀን ይህን ስራ መተን በአግባብ ሂደት ማርጋት ለማለት አንችልም። ዋናው ቁም ነገር ወደ ስራ መግባታችን ነው። ስለዚህ ያው ጉዳዮቹ እንደ የወልቃይት ጠገዴ የአማራ ማንነት አስተባባሪ ኮሚቴ አቶ አታላይ ዛፌ በበኩላቸውም ኮሚሽኑ ወደ ስራ መግባቱን የሚያሳይ የተግባር ስራ የለም ይላሉ። አሁን በቅርቡ አዲስ አበባ ሄደን ነበር። ያለ የመጀመሪያ ቀን ስብሰባ ነላል። እሺ ስብሰባ ከሆኑ ብለን ተመለስን። በሁለተኛው ቀን ስንሄድ ምንም አይነት ደብዳቤ እንዳትቀበይ ተብላለ። የቆየችው ጋ ያለችው ልጅ ኮሚሽነሩና ምክትል ኮሚሽነሩ ጭራሽ የለም፣ አይናቸውን አይተናቸው አላውቅም ነበረ። ጸሐፊውም ራሱ ታመዋል የለም ምናምን ተብሎ ነው። እንደገና ልጅቷ ደብዳቤ እንዳትቀበይ ስትባል ወይ ስልኩን ፊት እንደውልለት ወይም ደግሞ መጥቶ ሊያናግረን ይገባል። ለእኛ እኮ ነው የተቀመጠው ጊዜ ብለን
በጣም በከፍተኛ ቁጣን ቀላቀል ስንናገር አዛ አንድ የቆመ ሰው ነበር። እሱ ሲናገራት እንደገና ስልኩን አልሰጥም ብላ ሄዳ ደውላ ተጨማሪ ጥያቄውን የሚቀሰቅስ ደብዳቤ ከሆነ ተቀበይ፣ ከዛ ውጭ ከሆነ ግን እንዳትቀበይ ነው ያላት። ሀፊ ማለት ነው። ስለዚህ እኛ ደግሞ የወሰድነው ደብዳቤ ከአሁን በፊት ያስገባነው ደብዳቤ አለ። ስለዚህ ኮሚሽኑ ምን እየሰራ ነው? አሁንም ሰው እየታሰረ እየጠፋ ነው ያለ እየታፈን ነው ያለ እና ለምንድን ነው ወደ እንቅስቃሴ የማይገባው የሚል ጥያቄ ነው። እሱም ነው ወስደን ያደረግነ። ያንንም ተቀብላ በስልክ ምላሽ ማለት ነው። ሰውዬው የት ሆኖ እንደሚገቡ እንደሚናገር ማይታወቅም። የእናንተ ጥያቄ ቀርቧል፣ ስለዚህ እየታየ ነው ያለ እንደ እየታየ ነው ያለ የሚል መልስ ነው። እች ደግሞ ከቀበሌ ጀምረ እስከ ፌዴራል የምንሰማት መልስ ናት። እየታየ ነው፣ በሂደት ላይ ነው፣ ኮሚሽን ተዋቅሯል፣ ኮሚቴ ተዋቅሯል፣ የሆነ ልኡክ ቡድን እንዲሄድ ነው። እንደዚህ እነዚህ አይነት ንግግሮች እነዚህ ለምንድን ናቸው? አሳድገውናል ማለት ይቻላል። ስራ ላይ ያለ ኮሚሽን ከሆነ ባለ ጉዳይን ቢሮ ብቻ እንኳን ማነጋገር መቻል አለበት። ተግባር ማለት በተግባር ወርዶ ስራ ሲሰራ ነው። ማብረጃ ላይ ማብረጃ ጥያቄው ዓለም አቀፍ ሁኖ እንዳይንቀሳቀስ፣ ኤችአርም ስራው እንዳይሰራ፣ ሌላ ሌላ ነገሩም እንዳይሰራ የማብረጃ ንግግር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰ ያለውን በደል በመቃወም በዋሽንግተን ዲሲ ሰላማዊ ሰልፍ ተካሄደም። ትመረመርም እጅግ ጥልቅ ናት። ትመረመርም እጅግ ኢትዮጵያ አታበች። የሰልፉ አስተባባሪ መምህር ነዋይ ከአስራት ጋር ባደረጉት ቆይታ ባለፈው ዓመት ጀምሮ በሀገሪቱ የተለያዩ አካባቢዎች ቤተ ክርስቲያናት ተቃጥሏል፣ ካህናት ተገድለዋል፣ ምዕመናን ተፈናቅለዋል። ይህ እንዲቆም መንግስትን ለመጠየቅ ሰላማዊ ሰልፉ ተካሂዷል ብለዋል። የዚህ ዋና ዓላማ ቤተ ክርስቲያን ሀገር ናት። ቤተ ክርስቲያን የተለየ ጥቅም አልጠየቀችም። ስለዚህ ቤተ ክርስቲያን መቃጠል፣ ካህናት መታረድ መሞት፣ ምእመናን መሰቃየት መሞት መፈናቀል ይብቃ የሚል መንግስት ይህንን ኃላፊነት ወስዶ በአስቸኳይ ያቁም። ሌላው ደግሞ አጥፊዎችን ችግሩ እኮ ምንድን ነው? ከተከሰተ በኋላ ወንጀሉን ተከታትሎ እንኳን ለፍርድ የሚያቀርብ የለም። ስለዚህ ይህንን ኃላፊነት ወስዶ መንግስት ህግ ያስከብር። ከመንግስት የምንጠብቀው የተለየ ስጦታ የለም። ያለን አባቶቻችን በሚገባ ቤተክርስቲያኒቱን አቆይተው ለእኛ አስረክበውናል። ስለዚህ ያለንን እንጠብቅ ነው አንዱ። ሁለተኛው በተለያየ ምክንያት የጥምቀተ ባህር፣ የመስቀል ቦታዎች፣ የቤተክርስቲያን መስሪያዎች ድንበር እየተገፋ እየተፈናቀለ ለልማት ለኢንቨስትመንት ለከተማ መስፋፋት እየተባለ ቦታዎች እየተወሰዱ ናቸው። ስለዚህ እነዚህ ለመቶ ዓመታት ለሺ ዘመናት ያከበረችውን የዛ የያዘችውን ቦታ ርስ መንግስት በተለያየ ወይም ካድሬዎች በተለያየ መንገድ አይን ጠቋት፣ ርስታችን ይከበር የሚል ጥያቄ ነው ያለው። በዋሽንግተን ዲሲ በኢትዮጵያ ኤምባሲ ፊት ለፊት በተካሄደ ሰልፍ ቅዱስ ሲኖዶስ መንግስትን የጠየቀው ጥያቄ እንዲሁም በአዲስ አበባ ሊካሄድ ለታሰበው ሰላማዊ ሰልፍ አስተባባሪዎች የተገባው ቃል ያለምንም ቅድመ ሁኔታ እንዲፈጸም በሰልፉ ተጠይቃል ነው ያሉት። መንግስት ለቤተ ክርስቲያኒቱ ወይም ቤተ ክርስቲያኒቱን በይፋ ይቅርታ ይጠይቅ የሚሉ እንዲሁ የተለያዩ መልእክቶችን አስተላልፈናል። ከመንግስት የምንጠብቀው ነገርና የተገባልንም ቃል ኪዳን ምንድን ነው? ይሄ ወንጀለኞችን የመያዝ የቤተክርስቲያኒቱን ጥያቄ መመለስ፣ የኢትዮጵያን እድገት ለማስቀጠል ካስፈለገ የኢትዮጵያን ቤተክርስቲያን መጠበቅ ያስፈልጋል። በልማቱም በእድገቱም የኢትዮጵያን ቤተክርስቲያን ያገለለ እንዳይሆን የሚል ጥያቄም አቅርበናል። በሀገሪቱ ውስጥ ያለው የጎሳ መከፋፈል ቤተክርስቲያን ውስጥ እየገባ በመሆኑ ምእመኑ ይህንን ከክርስትና ውጭ የሆነን ተግባር ሊያወግዘው ይገባል ሲሉም ተናግሯል። የኢትዮጵያ ቤተ ክርስቲያን ልኳም ወሰኗም ድንበሯም ሰማያዊ እንጂ ምድራዊ አይደለም። ሰዎች ይህንን የፖለቲካ ርካሽ ሸቀጣቸውን ነው አምጥተው ቤተ ክርስቲያን ውስጥ አንተ የዚህ ብሔር ነህ፣ አንተ የዚህ ብሔር ነህ እያሉ ቤተሻይቱን ከፋፍለዋል። ከዛ ባሻገር ደግሞ እንደው ስለ ሃይማኖቱ የማይገዳቸው ሲጀመር ደግሞ የሃይማኖቱም አባል ያልሆኑ ሃይማኖተኛም ያልሆኑ ሰዎች ደግሞ ይሄን አጀንዳ እያባባሱት ህዝቡ አብሮ የኖረውን አብሮ የተዋለደውን አብሮ በመከባበር የኖረውን ህዝብ የመከፋፈል ላይ ይሄ በጣም አፍጥጦ የወጣበት ጊዜ በመሆኑ
ከየትኛውም ጊዜ በላይ አሁን አደገኛና አስጊ ሆኗል። ለዚህ ነው ህዝቡ እዚህ ደረጃ ሲደርስ ድምጻችንን ለዓለም ማሰማት አለብን፣ በአንድ መቆማችን ማስመስከር አለብን ብሎ ህዝቡ ይወጣው። እርሱ የሚሰሩልን ወነው አይደለም፣ ነገር ግን ለታሪካቸውም ስለሚጠቅማቸው ቤተክርስቲያንን ካሳ ከፍለው ያስሩ። ያለቁትን የሞቱትን ወገኖቻችን የኢትዮጵያን ህዝብ ሁሉ ይቅርታ ይጠይቁ። ያ ነው የሚያስፈልገው። መንግስት የቤተክርስቲያኗን ጥያቄ እስካልመለሰ ድረስ የተቃውሞ ሰልፉ እንደሚቀጥል የሰልፉ አስተባባሪ መምህር ንዋይ ገልጿል። በተመሳሳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየደረሰ ያለውን በደል በመቃወም በሀገር ውስጥ በደብረ ብርሃን፣ በደብረ ማርቆስ፣ በባህር ዳርና በሌሎች አካባቢዎች የፊታችን እሁድ ሰልፍ እንደሚካሄድ ከየአካባቢዎቹ ያደረሱን መረጃዎች ያመለክታሉ። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ የተነሳው የኦሮሚያ ክልል ቤተ ክህነት ማቋቋም ጥያቄ ለክልሉ ህዝበ ክርስቲያን በማሰብ ሳይሆን ፖለቲካዊ አጀንዳ ለማስፈጸም ነው ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ህዝብ ግንኙነት መልአከ ሕይወት አባ ወልደ ኢየሱስ ከኤልቲቪ ጋር በነበራቸው ቆይታ ገልጸዋል። የዛሬ 10 ዓመት ግን ይሄ አካል ዛሬ ጥያቄ ያነሳ አካል እዛ ምክትል ስራ አስኪያጅ ነበር፣ ወሳኝ ቦታ ነበር። ያኔ ይህን ጥያቄ ለምን አላነሳም? ያኔ እንጀራ ጉዳይ ነዋ፣ ይነሳል፣ ያኔ ይባረራል፣ ይገመገማል፣ አንገቱን ደፍቶ ኖረ ያኔ። ዛሬ ግን ይሄን ጊዜ በቄሮ ለመነገድ በሌሎች ወጣቶች በኦሮሚያ ንጹሐን በሆኑ ኦሮሚያ ወጣቶች ለመነገድ በእነሱ ጫንቃ ላይ ሆኖ ስልጣንን ለማሳደር ምን ተነሳ? የኦሮሚያ ቤተ ክህነት ጥያቄ ተነሳ። ያኔ ማድረግ አይችልም ነበር እንዴ? አለቃችን ነበር እኮ ለሁላችን። በቤተ ክርስቲያኒቱ ደረጃ ቅዱስ ፓትርያርክ፣ ጠቅላይ ቤተ ክህነት፣ ምክትል ስራ አስኪያጅ፣ ሶስተኛ ወንበር ላይ የነበረው የሰውዬ ለምን ያን ይህን ጥያቄ አላቀረበም? ኦሮሚያ ህዝብ በቋንቋው እንዲገለገል ከተፈለገ ይሄ ሰውዬ ስልጣን ነበረው። አረ ይሄ ብቻ አይደለም፣ 1997 ምርጫ እንትን ነበር ይሄ ሰው እኛው ጋር ጠቅላይ ሰብ ምክትል ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የነበረው 1997 ላይ አጣሪ ኮሚሽን ነበር። ሁላችንም ያደማን፣ ሁላችንም ያለቀስንበት፣ ወጣቱ በነቂስ ወጣ ምርጫው ተጭበርብሯል ብሎ አምቦ ላይ የሞቱትን ወጣቶች እናያለን፣ የኦሮሞ ልጆች፣ የኦሮሞ ታጋዮች፣ ወለጋ ላይ የሞቱትን፣ ባሌ፣ አርሲ ላይ፣ ሀረር ላይ የሞቱትን፣ ሸዋ ላይ የሞቱትን፣ ፊቼ ላይ የሞቱትን ወጣቶች እናውቃለን። አጣሪ ሆነው ግን መንግስት ተመጣጣኝ እርምጃ ነው የወሰድኩት አለ። ይህ አካል ይሁታ ዛሬ ለኦሮሞ ቆም ያለው የሚለው አካል አዎ ተመጣጣኝ እርምጃ ነው የወሰደ ብሎ አጣሪ ኮሚሽን ሆኖ ከኋላ ያሉት ዶክተሮች እንኳን አንፈርምም ሲሉ ብቻውን አጣሪ ኮሚሽን ምን አደረገ? ትክክለኛ እርምጃ ነው ብሎ ነው መንግስት የወሰደው እርምጃ ትክክለኛ። ዛሬ እንዴት ዛሬ ያን ደም ረሳ? እንዴት ያ ዛሬ ያን ለነጻነት የወጡትን ልጆች ሲሞቱ ሙተዋል ብሎ ማቅረብ እንዴት አቃተው? ያውም ካህኑ ነው፣ መንፈሳዊ አባቱ ነው። ይሄ ነው ጥያቄ ውስጥ ሊገባ የሚችለው። ይሄ ነው የኦሮሞ ወጣት መጠየቅ ያለበት። ቤተ ክርስቲያን ብሔርና ዘር የላትም ያሉት መልአከ ሕይወት አባ ወልደ ኢየሱስ ይህን መሰረት ያደረጉ ጥያቄዎች የክርስትናን ሕይወት አይወክሉም ብለዋል። ክርስትና ውስጥ ደግሞ ዘር የለም፣ ቀለም የለም፣ ማንነት የለም። አሁን ማንነት የምንለው ነገር የለም ክርስትና ውስጥ። ማንነታችን እግዚአብሔር ነዋ፣ አላማችን እሱ ነው። ክርስቲያን ስንሆን ገና ማንነታችንን ትተነዋል። የማንን እኛ? የእግዚአብሔር ነን። በነገዳችን አይደለም መኩራት ያለብን። እኔ የአጵሎስ ነኝ እኔ የኬፋ ነኝ አትበሏል እንዴ ወንጌሉስ የሚለው? ታዲያ ከየት መጣ ይሄ? የክርስትና አስተምሮ ነው እንዴ ቋንቋንና ዘርን ቀለም ያደረገ ጥያቄ? አይደለም። ከዚህ በስተጀርባ ሌላ አካል አለ፣ የፖለቲካ መጠቀሚያ ማድረግ የሚፈልግ። ሃይማኖት ገደብ የለውም፣ ሃይማኖት ድንበር የለውም፣ ሃይማኖት ዘር የለውም። አሁን ሰው ያልተረዳው ይሄንን ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ናት እንጂ ዘር አይደለችም። ሃይማኖት ናት እንጂ ክልል አይደለችም። አገር ናት እንጂ ብሔር አይደለችም። አሁን እነሱ ያለዩት ይሄንን ነው። በቋንቋ መማር መቀደስና ሌሎች አገልግሎቶችን ማግኘት ቤተ ክርስቲያን ትደግፋለች ያሉት መልአከ ሕይወት ጅምሮች ቢኖሩም ሊጠናከሩ ይገባል፣ ይህን መሰል ጥያቄም የእምነቱን ስርዓት ባከበረ መልኩ መቅረብ አለበት ብለዋል። እኔም እንደ ኦሮሞነቴ ይቆረቁረኛል። ኦሮሚያ ክልል ሄጄ በቋንቋው መዘምር እየቻልኩ በቋንቋው ማስተማር እየቻልኩ በቋንቋው መቀደስ እየቻልኩኝ በማይሰማ ቋንቋ አስተምሬ ብመጣ ድንጋይ ላይ ውሃ እንደማፍሰስ ነው። ድሮ የነበረው በግዕዝ ብቻ ነበረ ቤተክርስቲያኒቱ የምትገለገለው። የቤተክርስቲያኒቱም ዋና ቋንቋ ግዕዝ ነበር።
ከዛም በኋላ ወደ አማርኛ መጣ። ከዛም በኋላ በኦሮምኛ መጽሐፍ ቅዱስ ተተረጎመ። ከዛም በኋላ በትግርኛ አዲስ ኪዳን በከፍኛ መንጃ የሚባል ከፋ ውስጥም ሄደን እንደዚህ አጥምቀናል። አልተቀመጠችም ቤተክርስቲያን። ኢትዮጵያን መከፋፈል የሚፈልጉ አካላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ኢላማ ያደርጋሉ። ምክንያታቸው ደግሞ ቤተክርስቲያኗ ሀገር እንደ ሀገር እንድትቀጥል ከፍተኛ ሚና ስለምትጫወት ነው ሲሉ ገልጸዋል። እንደ ሀገር አገር ያሰኘች እቺ ቤተክርስቲያን ናት። እቺን አገርም አቆይታ ለዛሬ ላለው ትውልድ ያስረከበች እቺ ቤተክርስቲያን ናት። ትምህርት ሚኒስቴር በሀገሪቱ ትምህርት ሚኒስቴር ባልነበረ ሰዓት ፊደል ቀርጻ ብራና ደምጻ ቀለም በጥብጣ ከቅጠል በስነ ጽሑፍ ቢባል በስነ ህንጻ ቢባል እነ ቅዱስ ላሊበላ ኢትዮጵያን ለማሸነፍ ኢትዮጵያን ለማንበርከክ መጀመሪያ ማሸነፍና መከፋፈል ያለባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ለምን? የታሪክ ባለቤት ናት፣ መሰረት ናት። ኢትዮጵያ ስትጠራ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግድ ነው መነሳቱ። ታሪኩ የሚመጣው ከዛ ነው። በመጽሐፍ ቅዱስም ስና ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም ይላል። በአማራ ላይ እየደረሰ ያለውን እስራትና ግርያ እንዲሁም ግፍና በደል በመቃወም በዋሽንግተን ዲሲ በፈረንጆቹ አቆጣጠር መስከረም 23 የተቃውሞ ሰልፍ እንደሚካሄድ ተገለጸም። ሞገድ የአማራ አክቲቪስቶች ማህበር ያዘጋጀው የተቃውሞ ሰልፍ በእለቱ ከጠዋቱ 9 ሰዓት በአሜሪካ ውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ የማህበሩ ጊዜያዊ ዋና ጸሐፊ አቶ ጀንበር አምሃ ለአስራት ተናግረዋል። የሰልፉ ዓላማ በአማራው ላይ እየደረሰ ያለውን ግፍና በደል እስራትና ግድያ በተመለከተ አንድ የተገደሉት መሪዎች፣ አመራሮች የነሱ ጉዳይ በአስቸኳይ በገለልተኛ አካል እንዲጣራ፣ ሁለት ያለምንም ጥፋታቸው በየእስር ቤት ታጉረው የሚገኙ አማራ ወገኖቻችን ያለምንም ቅድመ ሁኔታ እንዲፈቱ። ሰዎች በአማራነታቸው ተለጥመው ወደ እስር ቤት ተወርውረዋል ያለምንም ወንጀላቸው። በአማራ ክልል ያሉ አመራሮች ፍርድ ቤቱ ነፃ ለቋቸው ለስርዓቱ አገልጋይ ሎሌ በሆኑ የብአዴን አመራሮች ታግተው ይገኛሉ። ይህ አይነት አግባብ የሌለው አሰራር ሁሉም አገር ወዳድ ወጥቶ ሊያወግዘው ግድ ይላል። ያ ሳይሆን ቢቀር ግን ከአብራኩ የወጣን አማራዎች ወጠን ይሄን ለዓለም ሕዝብ ልናሳውቅና ከሕዝባችን ጎን ቁመን ልንጮህላቸው ይገባል። የአማራው ጉዳይ ያገባናል የሚሉ ሁሉ እንዲመጡ በፌስቡክ፣ በሬዲዮ፣ በአማራ ድምፅ ሬዲዮም ቅስቀሳ አድርገን ጋብዘናል። ከዚህ በተለየ ለትሪፕሌ፣ ለአምባ፣ ለአድማስ የግብዣ ደብዳቤ ልከናል እና ይሄ የአማራ ጉዳይ ነው። ማንኛውም የአማራ ጉዳይ ያገባኛል የሚል ሁሉ ግብዣ ያስፈልገዋል ብለን አናምንም። የራሱ ጉዳይ ነው፣ የራሱ ስራ ነው። መጥቶ በዚህ ሰልፍ ላይ አብሮ ከጎናችን ቁሞ ተቃውሞ ሰልፉን ተግባራዊ ያደርጋል ብለን እናምናለን። በአማራው አካባቢ ተቀዛቅሎ የቆየውን ኢኮኖሚ በማነቃቃት የኢኮኖሚ አብዮት እንዲቀጣጠልና የህብረተሰቡ ችግር እንዲቀረፍ የበኩሉን ጥረት እንደሚያደርግ የማዕከለ ጊዮን ንግድ ስራ አክሲዮን ማህበር ገለጸም። አክሲዮን ማህበሩ በአሁኑ ወቅት ክሊኒክና መድኃኒት ቤት ከፍቶ ለህዝብ አገልግሎት እየሰጠ በመሆኑ በቀጣይም በጤና፣ በጅምላ ንግድ፣ በግብርና ምርት ማቀነባበር፣ በግንባታ፣ በሆቴልና ቱሪዝም ዘርፍ ለመሳተፍ ማቀዱን ለአስራት በላከው መግለጫ ጠቅሷል። አክሲዮን ማህበሩ ይህንን እቅዱን ለማሳካትም ለአዳዲስና ነባር አባላት የአክሲዮን ድርሻ ለመሸጥ መዘጋጀቱን ጠቅሶ ህብረተሰቡም በአክሲዮን ግዢ እንዲሳተፍ ጥሪ አቅርቧል። ተመልካቾቻችን፣ ከአስራት ቴሌቪዥን ሲተላለፍ የነበረ ዜና ተጠናቋል። ዜናውን ወደ እናንተ ያደረስኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።